እግዚአብሔር መልካም ያደርጋል በትህትና በእምነት ከቀረብን እግዚአብሔር መልካም ያደርጋል ጌታ ስሙ ይባረክ አንዳንድ ጊዜ ደግሞ ሰዎች ያው ተገደው ይመጣሉ ተገዳችሁም ከሆነ ሰው ሂድ ብሏችሁም ከሆነ ቢያንስ እዚች ጋር በትህትና በእግዚአብሔር ፊት ሆኑ እግዚአብሔር በመካከላችን ሲንቀሳቀስ ይፈውሳል ቅባት ልክ እንዳየር ነው ሁላችሁ ስሙ ይዘ ያላችሁ ቅባት እንዳየር ነው ምን ማለት ነው ለምሳሌ እዚህ ጋር አሁን የሆነ አየር ብንልክ የሆነ ሽታ ያለው ሁላችን ይሸተናል ለምሳሌ አጋንንትን የሚያስወጣ ኃይል ሲመጣ አጋንንት ሁሉ ይመታሉ ለዛ ነው በአንድ ጊዜ ብዙ አጋንንት የሚጮህ ካንሰር ሲፈወስ ካያችሁ ካንሰር ያለበት ሁሉ ይፈወሳል ካንሰርን የሚፈውስ ኃይል ስለመጣ ማለት ነው ስለዚህ ደስም ለምሳሌ አስማ ያለበት ሰው ካለ አስማ ያለበት ሰው ሲፈወስ ካየ አስማ ያለበትን ሰው የሚፈውስ ቅባት በዛ ሰዓት ፍለው ያረገ ነው ማለት ነው ያቆመ ማየት የለበትም የራሱን ፈውስ ማወጅ አለበት የቅባትን አሰራር በጣም መረዳት አለብን ሰው ኢብን መጥቶ ሲመሰክር እዚህ ጋር ወጥቶ ሲመሰክር እኔ እንዲህ አይነት ችግር ነበረብኝ ከዚህ ችግር እንደዚህ ሆኜ ተፈወስኩ ካለ እናንተ ያን ክሌም ማረጋ አለባችሁ the same anointing እናንተን ተች ያረጋቸዋል ግልጽ ነው ያልኳችሁ ያለው ይሄ የሐኪም ችሎታ ሳይሆን የመንፈስ ቅዱስ ፕሬዘንስ ነው የሚፈውሰው ሐኪም ዕውቀቱን አጠራቅሞ ምን ብሎ የሆነ ነገር ያደርጋል እዚህ ጋር ግን በጌታ መገኘት ነው የምንፈወሰው ስለዚህ ጌታ አሁን የሚፈውሰው በአጋንንት የታሰሩትን ከሆነ አጋንንት የያዛቸው ዘመዶች ካሏችሁ ነፃ ይወጣሉ አሁን የሚፈውሰው ወገብን ከሆነ ወገብ የታመመ ሰው ሁሉ ቢያምን ማለት ነው በዛ ሰዓት ይፈወሳል ስለዚህ የጌታ እጣት ሲንቀሳቀስ ታዩ ለራሳችሁ ክሌም አድርጉት ታዛቢ አትሁኑ በጌታ በኢየሱስ ስም እኔም ተፈውሻለሁ አሁን እየተንቀሳቀሰ ያለው ቅባት እኔንም ነክቶኛል በኢየሱስ ስም አንድ ሰው አይኑ ተከፍቶ አየው ሲል ከሰማችሁ እናንተ መውሰድ አለባችሁ ይወዳው the same anointing ነው ፍሎው የሚያረጋው ለሁሉ ሰው ማለት ነው በጌታ በኢየሱስ ስም ጎናችሁ ያለውን ሰው ዛሬ ተመልካች ሳትሆን ተሳታፊ ሁን በሉት ተካፋይ ሁን በጌታ በኢየሱስ ስም የቅባቱና የኃይሉ ተካፋይ ሁን በሉት ተነሱና እንደ አውጁ እንደሱ ሁላችሁን ተነሱ መነሳት የምትችሉ ዛሬ ተመልካች ሳትሆን በሉት ኃይሉን ተካፋይ ሁን ክብሩን ተካፋይ ሁን ፈውሱን ተካፋይ ሁን በረከቱን ተካፋይ ሁን የመንፈስ ቅዱስ ኃይል ይነካሃል በሉት በጌታ በኢየሱስ ስም አሜን አብረን ቀጥላለን ሃሌሉያ በሽታ ተራግፎ ተሻገሩ በኢየሱስ ጉስቁልና ተራግፎ ተሻገሩ በኢየሱስ በአዛብ ላይ ድቅድቅ ጨለማ ሲሆን በእናንተ ላይ ግን የእግዚአብሔር ክብር ይወጣል አሜን ሪሴሽን ቤታችሁን አይነካውም በጌታ በኢየሱስ ስም በጌታ በኢየሱስ ስም ይሄን ዘመን የሚያሳልፍ የእግዚአብሔርን ጸጋ ተካፈሉ አሜን ዛሬ ቅባቱና ኃይሉ ቤታችሁን ይንካ አሜን የዮሴፍን ቤት ያቢዳራን ቤት የባረከ እግዚአብሔር በኢየሱስም ቤታችሁን ይባርከው የእግዚአብሔር ክብር ወደ ቤታችሁ ይግባ በጌታ በኢየሱስም ያቪዳራ ቤት በሶስት ወር እንደተባረከ ከዛሬ ጀምሮ በሶስት ወር በረከት በቤታችሁ ላይ ይሆናል በረከት በቤታችሁ ላይ ይሆናል በኢየሱስም የሪሴሽንን ዘመን የምታልፉበት በረከት በኢየሱስም በቤታችሁ ላይ ይሆናል የኢኮኖሚ ክራይሲስን የምታልፉበት በረከት በኢየሱስ ስም በቤታችሁ ላይ ይሆናል ተቀበሉ በጌታ በኢየሱስ ስም ቤታችሁ እንዳቢዳራ ቤት ሆኗል የእግዚአብሔርን ሃሎት ዌልካም በሉት ቅባቱን ግባ በሉት ኃይሉን ግባ በሉት የገባው የእግዚአብሔር ክብር ቤታችሁን ያበራዋል ጨለማ ይሆንም በኢየሱስ ስም ፋዘር ስም ብሩክ ይሁን ፋዘር ስም ብሩክ ይሁን በየቤቱ ስለሚያበራው ያንተ ክብር ስም ይባረክ በዚህ ሶስት ወር ውስጥ ስለሚመጣው በረከት አመሰግናለሁ ስለሚከፈተው ደጅ አመሰግናለሁ ስለሚከናወነው ክብር አመሰግናለሁ ክብር ለስም ይሁን በጌታ በኢየሱስ ስም አሜን
ክብር ያያችሁ ያላችሁ ተቀበሉ ባላችሁበት ቦታ እኔ አምናለሁ የእግዚአብሔር ክብር ባላችሁበት ቦታ ይነካቸዋል አሜን ይህ የመንፈስ ቅዱስ ኃይል ምሽት ነው ያምልኮ ምሽት አይደለም ወቁ ማለት ጌታ በቀጠሮ ከኛ ጋር አለ በኃይሉ ሊነካን ከኛ ጋር አለ ሊቀባን ከኛ ጋር አለ ጌታ ስሙ ይባረክ ሊቀባን ከኛ ጋር አለ ሊያስነሳን ከኛ ጋር አለ ሊያከብረን ከኛ ጋር አለ ተቀበሉ በጌታ በኢየሱስ ስም ስልጣን አንድ ሰው ሲነካ እናንተ መነካታችሁን ወሰዱ አንድ ሰው ሲዳሰስ እናንተ መዳሰሳችሁን ወሰዱ ክሌም አድርጉት ተመልካች አትሁኑ ተካፋይ ሆኖ የክብሩ ተካፋይ የኃይሉ ተካፋይ ሆኖ ሃሌሉያ ፋዘር ስም ብሩክ ይሁን እናመሰግናለን እናመሰግናለን እናከብራለን Mendesemiasenegarale, Kantagandemeho, Bezimede. Mendesem ya sayne garale kanta gandemeho በማትወጡበት እግዚአብሔር ክብር ተሞሎ በኢየሱስ
موانيت يهون اللاتشو بغيتا بيسوس تملكتو تيهن واندم تملكتو تمولو نانتم بيسوس باللاتشو بسفرا بكزيابير كبر تمولو بيسوس تمولو بغيتا بيسوس تمولو بغيتا بيسوس تمولو بغيتا بيسوس بكبرو تمولو بهايلو تمولو بساتو تمولو بهايلو تمولو بكباتو تمولو بيسوس فادر سم بروكي هون فكر بلاي سلفسس يطفى ينبر تصفاي تادس يطفى ينبر تصفاي تادس منفس بلاي سلفسس منفس بلاي سلفسس يطفى ينبر تصفاي تادس يطفى ينبر تصفاي تادس اودهالو سلم فكر يزوينو كانت غارا فكر يزوينو كانت غارا فكر يزوينو كانت غارا فكر يزوينو كانت غارا اود حالو سنه فكر يزوينو كانت غارا فكر يزوينو كانت غارا فكر يزوينو كانت غارا فكر يزوينو كانت غارا ترجمة
በኢየሱስ ስም ተስተካከል አሜን ተስተካከል በኢየሱስ ስም አሜን በኢየሱስ ስም
በኢየሱስ ስም ስልጣን በጌታ በኢየሱስ ስም ተስተካከለ። አሜን። ግጠም በጌታ በኢየሱስ ስም። አጥንት በኢየሱስ ስም ነጻ ሆኚ። አሜን። ፈውሽ ፋዘር ስም ብሩክ ይሁን። ፍቅር ከወይን ጠጅ ይበልጣ ፍቅር ከወይን ጠጅ ይበልጣ ኢየሱስ ሲሉ ልብንም ያረካ ፍቅር ከወይን ጠጅ ይበልጣ ስምህን ደም ይፈስ ዘይት ነው ስምህን ደም ይፈስ ዘይት ነው ኢየሱስ ሲሉ ልብን የሚያረሰ ፍቅርህን ደም ይፈስ ዘይት ነው ኢየሱስ ስም ድግምት ወዳ በኢየሱስ ስም በጌታ በኢየሱስ ስም Yeah.
በኢየሱስ ስም ድግምት ሂዳውን ሂድ ቀጥል ቀጥል ሂድ በኢየሱስ ስም ውጣ ውጣ ቀጥል ነቅለ ሂድ አሁን ነቅለ ሂድ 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 ተመለሰ ላትገባ በኢየሱስ ስም ነቅለ ሂድ አሁን قتل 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 هيج مرزنو لي زيد برهاننا چلما حبرت يلاچو امين بيوتاچو برهان يهون بيسوس امين ብራት ነው ታዚካ እዚጋ እና እዚጋ ብራት አለ ብራት አለ ማዘር በጌታ በኢየሱስ ክርስቶስ ስም አሜን ሃሌሉያ ሄድ ከተለ ካሁን በፊት ብራት ጠፍቶ አይታቸዋል አይደለ እዚጋ የተገጠመ ብራት አንዲት እህት ጋ በጌታ በኢየሱስ ስም ይሄን ሚዲያ ያያችሁ ያላችሁ አሁን በጌታ በኢየሱስ ስም የፈውስን ኃይል ተቀበሉ የነጻነትን ኃይል ተቀበሉ በኢየሱስ ስም የፈውስን ኃይል ተቀበሉ በጌታ በኢየሱስ ስም የነጻነትን ኃይል ተቀበሉ በጌታ በኢየሱስ ስም በጌታ በኢየሱስ ስም ባላችሁበት ቦታ ነጻነት ይሁን
ድግምት ይፍረስ በኢየሱስ ስም ጥንቆላ ይፍረስ በጌታ በኢየሱስ ስም የዛር መንፈስ የተመታ ይሁን በኢየሱስ ስም የጨለማ ኃይል ይነቀል በጌታ በኢየሱስ ስም ይነቀል በጌታ በኢየሱስ ስም ይነቀል በጌታ በኢየሱስ ስም ይሄን ፕሮግራም ጄን ያረጋችሁን ባላችሁበት ቦታ በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል ወደ ህይወታችሁ ይምጣ ሆን በሽታ የተቀበረበት ቦታ ላይ ሰዓት ይንደድ ድግምት ያለበት ቦታ ላይ ሰዓት ይሆን በጸጉር የተደገመ ድግምት በምግብ የተደገመ ድግምት በጌታ በኢየሱስ ስም የተቃጠለ ይሆን ይንደድ አሁን በጌታ በኢየሱስ ስም በመንፈስ ቅዱስ እሳት ይበላ በኢየሱስ ስም ይበላ በኢየሱስ ስም በልብሳችሁ ላይ የተደገመ ይበላ በጌታ በኢየሱስ ስም በጸጉር የተደገመ በፎቶ የተደገመ ይበላ በጌታ በኢየሱስ ስም ይቃጠል በጌታ በኢየሱስ ስም ነጻ ሆኑ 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 በኢየሱስ ስም ድግምት ይነቀል በጌታ በኢየሱስ ስም ራሳችሁን ነጻ አድርጉ ከተያዛችሁበት የኢየሱስን ስም ጥሩ አዳኙን ስም ጥሩ የማንኛውም ድግምት ከሰውነታችሁ ላይ ይፍረስ ስማችሁ ከተያዘበት ቦታ ነጻ ይሁን በኢየሱስ ስም ፋዘር እናመሰግናለን ክብር ለስም ይሁን በጌታ በኢየሱስ ስም አሜን አሜን